موسين دي بلو تناجروا إخزابير موسين دي بلو تناجروا لا أرون النال اللي جوتشينو قراتشوا يا إسرائيل اللي جوتش ستباركواتشوا اندي بلواتشوا يا إسرائيل اللي جوتش ستباركواتشوا اندي بلواتشوا إخزابير يبارك إخزابير كونا أواجي يا وجيالو አሁን ሌላ ያወጀ አዋጅ አለ አዋጅን በአዋጅ የሚሽረው ጌታ አዋጅ ያወጀ ነው እስራኤል መባረክ ያለበት ህዝብና የተባረከ ህዝብ ስለሆነ እግዚአብሔር ነው እግዚአብሔር መጣና ለሙሴና ነገረው ለአሮን እንዲበለው ማለት አሮን የሙሴ አፍ ነው موسيه نو قطتا كإغزابير ميسامو آرون دمو موسيه نو ميسامو سلازي اندزي آلو إغزابير ندي بلوان هزوين بارك آمين آرابا دم بارگش كباكش اللبشن كفت تارگينا آمين باي آمين إغزابير كونو يتنا گره آلو إغزابير ميلو اندياغن يتفلق آلو እግዚአብሔር ላንተ ያዘጋጀው በረከት ምን እንደሆነ ልገረ ስኬታማ ሁን ብሏል አሜን የሚልህን ስማ የምትፈልገውን አይደለም በምትፈልገው ነገር ሚፈታል እሱ በሚልህ በኩል ነው አሜን ሙሴ አው ስማኝ መልክታለኝ ለህዝቤ ባርኩልኝ አሜን yes እኔ እንደተናገርኩ ለነሱ ያለኝ ነገር እንዲገባቸው ንገርልኝ ምን እግዚአብሔር ይባርክ በሏቸው አሜን ይሁን እግዚአብሔር ሲባርክ በረከተ ሌባ እንዳይወስድ ደግሞ ከጥበቃ ጋር ይባርክ አሜን ማንም ሊነጥቅ በማይችለው ጥበቃ ውስጥ አሜን ሀፍታም ኮንክ አደገኛ አጥር ነው የሚል ሽቦ አይደለም ተስቀምጣው አሁን እግዚአብሔር ሲባርክ እግዚአብሔር ራሱ ለአንተ አጥር ይሆንልሃል አሜን አሜን መንፈስ ቅዱስ አመሰግናለሁ አሜን ትላንት የሆነ ራእይ ያየው ነበር አሁን ትዝ ስላለኝ ነው እግዚአብሔር ደግሞ ይሄን ቃል ስላመጣው ክብር ለጌታ ይሁን አጠገብላለሁ እግዚአብሔር ያለኝ ነው የሚሆነው በለው ዛሬ ጠላት ቁርጡን ያውቃል አዎ እግዚአብሔር ያለኝ ነው የሚሆነው በለው እንደገና እኔ የተባረኩ ነኝ በለው ከዚህ ሰዓት ጀምሮ በለው ሰማይ ያለኝ ነው የሚሆነው በለው እግዚአብሔር ያለኝ ነው የሚሆነው በለው ሰፈር ያለኝ አይሆንም በለው ቤተሰብ ያለኝ አይሆንም በለው ወዳጅ ያለኝ አይሆንም በለው ወረኛ ያለኝ አይሆንም በለው ይሄ ሁሉ በእግዚአብሔር ተቀድሟል በለው ዋክ አሜን ይሁንልህ በቃ እንደዛ ህዝቤን ባርኩ እግዚአብሔር ይባርክ ይጠብቅህም እግዚአብሔር ፊቱን ያብራልህ የሰው ፊት ተቆረብህ ከሆነ ዛሬ የምስራች እግዚአብሔር ፊቱን ላንተ በጎ አርጎ ያብራል የእግዚአብሔር ብርሃን ባንተ ላይ ይሁን የእግዚአብሔር ባውዛ ባንተ ላይ ያብራ የእግዚአብሔር ሰማይ ባንተ ላይ ያብራ የእግዚአብሔር ፊት ባንተ ላይ ያብራ ይሄ ነው የታወጀልህ ይሄ ነው ሰማይ ላንተ ያዘጋጀው ቀጠሮ ዛሬ እግዚአብሔር ብርሃን ባንተ ላይ ይፈካል አይዞ የማንም ፊት ጀርባውን ሰጥቶ ሊሆን ይችላል እግዚአብሔር ፊቱን ወደ አንተ ይመልስ ዋው
اني ميغرمي اغزابر ادمن فطرو يلنا ادم اغزابر وي باركاي بلو ود اغزابر عليهم اغزابر كن فطرو وندنا سيت ادرغاچو يلنا قتلو باركاو يلا اغزابر مندنو غغوتو قالكاي انتن مبارك سيفطر مبارك نو اندغنا دمو ابراهامن طراو يلنا باركاو مندنو اغزابر علامه مبارك عندو الگباو منا ازابيت تباركال تباركال يلالو من انبل يو جروهم قنطنن بيون تباركال نلهالن لمن كطفات عالم اندات غبا ودموت عالم انداتيت የተባረከ ሰው አመስ ስለማይሰራ የተባረከ ሰው እግዚአብሔርን ስለሚፈራ የተባረከ ሰው እግዚአብሔርን ስለሚታዘዝ የተባረከ ሰው የምድሪቱን ጉልበት ስለሚገዛ የተባረከ ሰው እግዚአብሔር ከሱ ጋር ስለሚሆን ተባርከሃል ካላልነ ተረግመሃል ተረግመሃል ከተባልክ ቸርሻት በጣም እግዚአብሔርም ካንተ ጋር አይደለም አንዳንድ ተባርካል ተባርካል ይላሉ ምናምን የሚሉ ሰዎችን ከቻላችሁ መልስጧቸው ካልቻላችሁ ተለዩዋቸው ለምን ወደ እርግማን እየመሯችሁ ነው ወደ ጥፋት እየመሯችሁ ነው እግዚአብሔር የተረገመ አይወድም የተረገመ ልጅ የለው እግዚአብሔር አምላክ ብሩክ አምላክ ነው ልጆቹ ብሩክ ናቸው አንተ ተባርካል የሚለውን የሚተች ሰው ጓደኛ እንዳይኖር ጓደኛ እንዳታረገው ገስጻው ከቻል ለምን እግዚአብሔር ብሩክ ነው እግዚአብሔር ምንድን ነው ብሩክ ነው ስለዚህ ይባርካል ከበሽታ ነጻ ትወጣለህ ከድህነት ነጻ ትወጣለህ ከነቀፌታ ነጻ ትወጣለህ ከእንባ ነጻ ትወጣለህ ከውድቀት ነጻ ትወጣለህ ከምድረ በዳ ነጻ ትወጣለህ ከስራ ትፈታለህ ሞገሳም ትሆናለህ ምንም ሳይኖር ሁሉ ያንተ ይሆናል ማንንም ባንተ ፊቱን ማጥቆር አይችልም የእግዚአብሔር ብርሃን ባንተ ላይ ስለበራ የትም ሀገር ትሄዳለህ አሸንፈህ ትገለጣለህ የትም ሀገር ትሄዳለህ አንተ ፍሬያማ ትሆናለህ የትም ሀገር ትሄዳለህ ባለስልጣን ይተባበራል የትም ሀገር ትሄዳለህ የከተማ አውሬ ባንተ ይሰበራል ለማንም እንብ ያለ ደጅ ሁሉ ላንተ ይከፈታል እንኳን መጣ ትባላለህ ደግሞ ምን ልትለን ነው ይባላል እንደ ሳሙኤል ትፈራለህ ምድሪቱ ተሰማሃለች የተባረከ ተውልድ አሜን ይበለኝ እግዚአብሔር ቆነ ያለው እግዚአብሔር ያለውን የሚል ሰው ለምን ይጣላል ለምን የሰይጣን ተባባሪ ትሆናለህ እግዚአብሔር ተባባሪ ለማቆን እስኪ ፈውስ የሚፈልግ ሰው ጁን ያሳይ ታዲያ ፈውስ እኮ ያለው በበረከት ውስጥ ነው ፈውስ ያለው የት ነው በረከት ውስጥ ነው ሰላም የሚፈልግ ሰው ጁን ያሳይ ሰላም እኮ ያለው ታዲያ በበረከት ውስጥ ነው እረፍት የሚፈልግ ሰው እረፍት ያለው በበረከት ውስጥ ነው ጤና የሚፈልግ በበረከት ውስጥ ነው ያለው ለዚህ ነው እግዚአብሔር ህዝቤን ምን በሉልኝ ባርኩልኝ ሙሴ ሰማኛለ አው ያስከው ህዝብ የተባረከ ነው ሚገርም ነው እግዚአብሔር ፊቱን ያብራልህ ይራራልህ ይራራልህ ወይ ሰው ሁሉ ለምን እንደጨከነብ ታቃለ ሰው ሁሉ ፊቱን ለምን እንዳጠቆረብሽ ታቃለሽ እግዚአብሔር ፊቱን ስላላበራል ነው ዛሬ እግዚአብሔር ፊቱን ስላበራል ማንንም ፊቱን ባንተ ላይ ማጥቆር አይችልም እስኪ እግዚአብሔር ብርሃን በል እስኪ በኔ ላይ ነው በል ባክ በል እስኪ በኔ ላይ ነው በል እስኪ ማንንም ሰው በል እስኪ በኔ ላይ በል እስኪ ፊቱን አያጠቁርም
يهون الله لندزا يرارا له يرارا له اغزابر بحزن ايتو اغزابر نجر هنا ايتو تلو يرارا له رارتو يردا رارتو ياغز رارتو صلوتن يسمع رارتو يابزا ሰውኮ ማይራራለ እግዚአብሔር ስለራራለ ነው የእግዚአብሔርን የበረከት ረህራ አልቀበልም ብለ ሰው እንዲራራለ አጠብቅ መጀመሪያ እግዚአብሔር ይራራለ የሚለውን በረከት ወሰደው እግዚአብሔር ፍቱን ያብራለ የሚለውን በረከት ወሰደ እግዚአብሔር ሳይባርክ ማንንም ሰው ባንተ ፍት መቆም አይችልም ለምን ሁሉም ይገፋ ዛሬ ግን አንተ ተከብደባቸው አለ የሚገርመው እግዚአብሔር ይባርክ አንድ ነው ይጠብቅህ ሁለት ነው እግዚአብሔር ፍቱን ያብራልህ ሶስት ነው ይራራልህም አራት ነው እግዚአብሔር ፍቱን ወደ አንተ ያንሳ እግዚአብሔር ፍቱን ወደ አንተ ያንሳ ሰላም ይስጥ የሚገርመው እንዲሁም ስሜን በእስራኤል ላይ ያደርጋሉ እኔም እንደዚሁ እባርካቸዋለሁ ይሄንን በአሮን ተናገር ያልኩህን ከተናገርክ በኋላ ልክስ ተናገር እኔ ደሞ ፈጽመዋለሁ አሜን ይሁንልሽ አሜን ሰላም ይሁንላችሁ አሜን በትዳራችሁ በስራ ቦታችሁ ሁሉ እግዚአብሔር ይባርካችሁ በኑሯችሁ እግዚአብሔር ይባርካችሁ በመውጣት መግባታችሁ እግዚአብሔር ይባርካችሁ እስኪ አጠገባችሁ ላለው እግዚአብሔር ይባርክ በሉት ጠላት አይኑ ያየ በለው ያንተ ነገር በለው ከፍ ከፍ ያለ በለው እየጨመረ በለው እየበዛ በለው እየሰፋ በለው እየለመለመ በለው ፍሬያማ የሆነ በለው እየከበደ በለው ይጨምር በለው አሜን ያለ ይሁንለት እንደዛ በደም ለጌታ ክብር ስጡለት እንደዛ አርጋ ሰምታል አይደል ባዶ ነው አለ ሁሉም ነገር የምስራች ምን አለሽ ሲላት የዘይት እንስራ የነበረ ነው ያለችው ያለቀዋል ዘይት ያለው ቃል አይደለም ባዶ ታዲያ ስንት ባዶ አለሽ ሲላት አንድ ጨምር ያለ እግዚአብሔር ባዶ ለሆኑ ዛሬ ሙላት ይዞ መጥቷል ባዶ ለሆኑ ሰዎች ዛሬ እግዚአብሔር ሙላት ሊሞላባቸው ዛሬ በረከቱን ይሞላባሃል ሰላሙን ይሞላባሃል ኃይሉን ይሞላባሃል ጸጋውን ይሞላባሃል መንፈሱን ይሞላባሃል ቃሉን ይሞላባሃል ፍቱን ያበራልሃል እስቲ የእግዚአብሔር ፍት በሉ እስቲ ወደኔ አብረቷል በሉ አሁን ሰው እንኳን እናንተን ሳይ ደስ ሲለው ደስ አይላችሁ አይደል እንዴ አሁን እግዚአብሔር እናንተን ሳይፊቱን ያበራል አይቆጣም አይቆጣም ያለ የተናደደ ፊት አለ ማንቺ ላይ የሚያበራው አሁን ለምን ስለራራልሽ ለምን ስላዘነልሽ ስለባረከ ከዚህ ቀን ጀምሮ ጠላት በሙሉ የተመታ ይሁን ከባቢዎችሽ የተመቱ ይሁን የጨለመ ኃይል የተሰበረ ይሁን አውሬው የተወጋ ይሁን መንገድህን ያዘ የተመታ ይሁን ዛሬ ርቀው የሚሄዱ ትውልዶች በዚህ በረከት ፍጥነት ይጨምራሉ ነካርገውና ሰምታል አይደል በለው ከዚህ በኋላ በለው ሲሆንልኝ አይተ ከየት አመት ሆኖ እንዳትለኝ ድንገት ልነሳ ነው በለው የእግዚአብሔር በረከት በለው ባለጠጋ ታደርጋለች በለው ምን ታደርጋለች ሐዘንም ከሷ ጋር አይጨምርም ይላል የእግዚአብሔር በረከት ምንድነው ምታረጋው ምንድነው ምታረጋው ዛሬ የሆነ ባለጠጋ ትውልድ ሲነሳ ያየው ነው የሆነ ማለጠጋ ትውልድ ሲነሳ ያየው ነው ባለጠጋ ያደረገ ስራ አይደለም ባለጠጋ ያደረገ ችሎታ አይደለም ባለጠጋ ያደረገ የሆነ ነገር አይደለም ባለጠጋ ያደረገ በረከቱ ነው ሰላሙ ነው እስኪ በደም አሜን በልባከ ተናገር እስኪ የእግዚአብሔር በረከት በልሴ ባለጠጋ ታደርጋለች በለው አሁን እኮ እንደዚህ ስትናገር ድህነት ራሱ እየደነገጠ እኮ
ቁጭ በሉ እግዚአብሔር ሰው ቁጭ በሉ ድነት ይውል መንፈስ ነው መጀመሪያ ተረዳ መንፈስ ነው ድነት ስራ ማጣት አይደለም ድነት ዕውቀት አእምሮ የእግዚአብሔር በረከት ማጣት ነው ትናንት ሰምታችኋል ያዕቆብ መከራውን እያየ ያለ እግዚአብሔር ስለባረከው እንደዚህ አለው የተባረከ ሰው አይዲያ መጣለት በቃ እንጨቷን ላጥላጣ አርገ ወሃላ ይጣለ አይ እግዚአብሔር ሲባርክ ነገር ያቀልልሃል እንዴት እንደምትወለጽ በቀላሉ ነገርህን የሚገርመው ያዕቆብ ላይ የበረከት መንፈስ አለበት አልገባውም ገና ነው የበረከት መንፈስ ስላለበት በጎቹ ላባጋ ሲሆኑ ቀጫጫ ኮስማና የማይረቡ የደረቁ ምናምን ናቸው ልክ ግን ከላባ ወጥተው ወደ ያዕቆብ ሲሻገሩ ወደ በረከቱ ሰውዬ ሲሻገሩ የበጎቹ ህይወት መለምለም ይጀምራል እንደገና ቆዳቸው መለምለም ይጀምራል እንደገና ህይወታቸው መታደስ ይጀምራል ከዛ በኋላ መንታ መንታ መውለድ ይጀምራሉ ሶስት መንታ መውለድ ይጀምራሉ አራት መንታ ምንድነው ካልክ በረከቱ አየህ መንፈስ ነው የላባ ላይ ያለ መንፈስ ያዕቆብ ላይ ያለ መንፈስ ይለያያል አጠገብ አብርሃም ከምትኖረው ዛሬ ከሰማው ቃል የተነሳ ከህቶች ከወንድሞች ከናት ከአባት የተለየ ቀባት ያገኛል ባክ አብርሃቸው ከምትኖረው የተለየ ቀባት ያገኛል አብርሃቸው ከምስራ የተለየ ቀባት ያገኛል ያንተ ያንተ ሲሆን ይለመልማ ያንተ ያንተ ይሁን ሲበዛ ያንተ ያንተ ሲያፈራ ያንቺ ያንቺ ሲሆን ፍሬያማ ሲሆን የነሱ ግን እየቀለጠ ይሄዳል ምን ነው ቃል የእግዚአብሔር በረከት ባለጠጋ የምታደርጊያችሁ በረከት አይምሮ የምትከፍቲያችሁ በረከት ያስተውሉ ዘንድ አይምሮን ሰጣቸው የተባለው በረከት ቆርሶ በመሉ ጊዜ ታውረው የመጡ ሰዎች በቀን የታወሩ በጨለማ የሚያዩ እስኪሆኑ ድረስ ጌታ ታሪካቸው እንደቀየረ ዛሬ በኢየሱስ መይታ ይቀየራል ንግግርህ ይቀየራል መረዳትህ ይቀየራል ምንም በለለበት ይታየኛል ትላለ ምንም በለለበት ይፈጠራል ትላለ ምንም በለለበት ይሄው ይያልከ ትኖራለህ ደግሞ በኢየሱስም ተወርሰዋለህ ባክ መንፈስ መጥቶብኛል አሜን በይል የበረከት ቀባት ወድቆብኛል አሁን ወይ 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 ቁጭ በሉ ጌታ ይባርካችሁ አጠግብላለሁ ባክ የበረከት ቀባት ያስፈልጋል በለው ዘመን ያለቀበትን ካሳ በለው የምትካሰው በለው በእግዚአብሔር በረከት ነው በለው የእግዚአብሔር በረከት በለው እይታ ይሰጣል በለው መረዳት ይሰጣል በለው ዕውቀት ይሰጣል በለው እምነት ይሰጣል በለው ኃይል ይሰጣል በለው አሜን ያለ ይሁን እንደዛ እንደዛ ባይሆን ኑሮ እግዚአብሔር ራሱ ባርኩል ይባላል ነገሩ እንደዛ ስለሆነ በለአመቶ ሊረግም ሲል የተከለከለው በዚህ ምክንያት ነው 6 ላይ ባርኳቸዋል 23 19 ላይ መረገም አይችሉም ምዕራፍ ቢቀየርም ርግማኑ አይሰራም ምን ነው ሲባል መጀመሪያ እግዚአብሔር ርግማንን በበረከት ቆልፎታል አየው ምዕራፍ 6 ዘሁልቁ 6 ላይ የባረካቸው እግዚአብሔር ዘሁልቁ 20 ላይ ምን እንደሚሆን ያቃል ዘሁልቁ 19 ምን እንደሚሆን ያቃል ዘሁልቁ 23 ምን እንደሚባል ያቃል ስለዚህ በለዓም መቼ እንደሚነሳ ያቃል ቀድሞ ባረካቸው እዛ እንደዚህ አለው ምን ልታደርግ ነው የምትሄደው እርገምልኝ ብሎኝ ተቀድመሃል እኮ አለው እሲባል ምዕራፍ 6 ተቀድመሃል ዛሬ ጠላቱ የገባ ሰው ቀድመሃለው በለው እስኪ ቀድመሃለው በለው ባገን በበረከት ተቀድመሃል በለው እርግማን በለው እስኪ እርግማን በለው በበረከት ተቀድመሃል ቀድመው ስለተባረኩ በኋላ መረገም አልቻሉ ለምን በረከትን የሚያሸንፍ እርግማን ስለሌለ በረከት አሸናፊ ነው ብርሃን አሸናፊ እንደሆነ ሁሉ በረከት አሸናፊ ነው
የክርቢት እንጨት እዚህ ቤት ውስጥ ተነስተ ልም ባለበት ጨለማ ክርቢት እንዲያርገ ሲጭራት ቦግ ሲተል ያቺ ብርሃን እዛ ያለ ሰው ያያታል ምን ነው ቃልከ ብርሃን ትንሽ የለም የጨለማን ትልቅ የብርሃን ትንሽ ታሸንፈዋለች ዛሬ ነግራለሁ እርግማንህን በሙሉ በዚህ በረከት ጣቀልየ አስወጨዋለሁ ከተጨዋለሁ በቃ ስለዚህ እኔኮ ማረባው የሚለውን ጸሎትን ዛሬ ድሌት አርጌልሃለሁ አንተ ሞባይል ላይ ስንት ነገር ድሌት አርጋለህ ስንት ነገር ሴቭ ታርጋለህ ዛሬ እርግማንህን ድሌት አርጌልሃለሁ በቃ ከስምሽ ላይ ድሌት አርጌዋለሁ ከመልክ ላይ ድሌት አርጌዋለሁ ከውቀት ላይ ድሌት አርጌዋለሁ ከምንግግር ላይ ድሌት አርጌዋለሁ አይሳካልኝም ብለህ በአፍህ የተናገርከውን ዛሬ በይሳካልኛል ቀይርልሃለሁ አይሆንልኝም ያልከውን ዛሬ ይሆንልኛል በመልክ ቀይርልሃለሁ እስኪ ተቀየረ በልባክ እግዚአብሔር በረከት ባርክልኝ አለ እግዚአብሔር ባርክልኝ ህዝቤን ባርክ በህዝቤ ላይ ፊቴን ላብራ ለህዝቤ ልራራ ህዝቤን ልጠብቅ ህዝቤን ልባርክ ፈቃደኛ ለሆኑ እሺ ለሚሉ ባርካቸው ለተቀበሉ እንደዛው አደርግላቸዋለሁ ግን መሰራው በፈቃድ ነው ስባርካቸው እሺ ብለው ለሚቀበሉ እንደዛው አደርግላቸዋለሁ ፊቴን አበራላቸዋለሁ ጥበቃ አደርግላቸዋለሁ ስኬታማ አደርጋቸዋለሁ ፍሬያማነት ጨምርላቸዋለሁ ኃይል አበዛላቸዋለሁ ሽምግልናቸው እንደገና በዘይት ይለመልማል እሺ ለሚሉ ቁልፉን ለሚቀበሉ የተባረኩ ነኝ ለሚሉ እግዚአብሔር የተናገረኝ ይበልጣል ለሚሉ አለቱን ሳይው ዘንበላንተ አለት ከተሰጠይ ቃል አትበልጥም ለሚሉ የሚገርመው እኮ እግዚአብሔር ከሙሴ ጋር ብትሯን ስለባረካት ብትሯን ስለአያት እግዚአብሔር አለት ለመስበር አቅም ያገኘችው ከቃሉ እንጂ ከጉልበቱ አይደለም ብትር አለት አይሰብርም ቃል ካለው ግን ብትሩ ብረት ይሆናል አለቱ ደግሞ ቅቤ ይሆናል ዛሬ ነገር የሚገለበት ጌታ እየባረከ ስለሆነ አይኔ አይመስለኝም ላልከው ነገር ለሱ ቃል ይወጣ ስለሆነ ዛሬ አይከፈተም ላልከው በር ቁልፍ ስለመጣበት በኢየሱስም ነገር ተቀይሯል በኢየሱስ አጠገብላለሁ እግዚአብሔር ይባርክህ በለው ይጠብቅህ በለው ንገረው እንደገና እግዚአብሔር ይባርክህ በለው ይጠብቅህ በለው እግዚአብሔር ፊቱን ያብራልህ በለው ይራራልህ በለው ሰላሙን ይስጥህ በለው እግዚአብሔር ካንተ ጋር ይሁን በለው ፊቱን ወደ አንተ ያምጣ በለው ፊቱን ወደ አንተ ይመልስ በለው ምን ማለት እንደሆነ ታውቃለህ እግዚአብሔር እስካሁን ድረስ ጀርባውን የሰጠ መስሎ ከሆነ እግዚአብሔር እንደዚህ ብሎብህ የመሰለ ከሆነ ዛሬ ፊቱን ወደ አንተ ይመልስ አንተን ይመልከት አንቺን ይመልከት ይጎብኝሽ ይመልከትሽ ይመልከትህ እግዚአብሔር ፊቱን ወደ አንተ ይመልስልህ ዘወር ብሎ አቤት ልጄ ይበልህ አቤት ልጄ ይበልሽ ምን ላድርግልሽ ትወጃለሽ ይበልሽ በርጠሚዎስ የሚባለውን ሰው ታውቃላችሁ ጌታ ያለፈ እንዴ ምንድነው የሚያልፈው ሴት የና ኢየሱስ ያለፈ እንዴ ይሄን ዝም ብላችሁ ትከተላላችሁ እንዴ ነውር አይደል እንዴ አለ ነውር አይደል እንዴ እንዴት ነው ዝም ብሎ ይሄ እኮ የዘመናት የትንቢት ተስፋችን ፍጻሜ እኮ ነው አላችሁ ተምረው ያልገባቸው ሰዎች ታውሮ የሚገባው ሰው ዛሬ መንፈስ ከአይንህ ይልቅ የበራ ብርሃን በውስጥ ይጨምራል ማንንም ያልገባው መረዳት በመንፈስ ይበራልሃል እንዴ ነው እንጂ አላቸው ምን ማህረይ ነው እኮ የሚባለው እሱ አላቸው እንዴ እኔኮ ቀድም ምህረት አርጌላችኋለሁ ሲልኮ ማን ነው ከእግዚአብሔር በቀር ምህረት የሚያደርግ የለም ብለን እኮ ተቃውሞ ሆነዋል እናንተ ማታስተውሉ ይሄ ሰው ይሄ ጌታ የተስፋችን የዳዊት ዘር ነው አላቸው ጌታ ይመጣል ያለው ተስፋ እሱ ነው ስለዚህ እሱን ዝም ብሎ አይከተልም እህ ማረኝ እየኝ የዳዊት ልጅ ኢየሱስ ገረመው ይሄንማ እኔ አስተምሪያቸው ላልገባቸው ሰዎች በደም እንዲሰሙ በደም ይጮሃለ በደም እንዲሰሙ ለምን ተምረው ያልተለወጡ አሉ አሁን በእውነት ያልተማረው አይነ ስውር ሲናገር ጌታ ደስ አለው
ተምረው ቁጭ አርጌ ስግ አልገባቸው ካለ ያልተማረ የተገለጠለት ይበልጣቸው ዛሬ ይሄው ለተምረ ያልገባ መገለጥ ያገኛል ከዛ ሄደ ዝም ብሎ ለምን ሄደ ይመስላል ለኔ እንደዚህ ነው የሚገባ ይሄደው እዛው ቆሞ ቢሰማውና ተነስ ቢለው ኑሮ ኋላ ያሉት አያዩ ስለዚህ ኋላ ያሉት እንዲሰሙ ኋላ ያሉት እንዲያዩ እሱ ዝም ብሎ ነው ሄደው ለምን ሌሎቹም እንዲሰሙ ሌሎቹም እንዲሰሙ ጌታ ሄደ ድምፁን ከፍ አረገ በርጠሚዮስ ጌታ እንዲሰማው እየጮኸ ነው ጌታ ደግሞ እነሱ እንዲሰሙ እንዲጮህ ፈልጓል ጌታ ጠፍቶት አይደለም መጀመሪያ ማስነሳት ይችላል ግን ያልሰማሉ እግዚአብሔር ያለ ምስክርነት ራሱን አይገልጥም በምስክርነት ማሳወቅ አለበት መሐሪ እሱ እንደሆነ እነሱ መስማት አለባቸው ዝም ብለው ነው የሚከተሉት ዝም ብለው የሚከተሉ ሰዎች ማወቅ አለባቸው ጌታን እየተከተሉ ነው የሆነ መምህር መስሏቸዋል ግን መሐሪው እሱ ነው ይቅርባዩ እሱ ነው አዳኙ እሱ ነው ያለ እሱ የሚሆን ነገር የለም ይሄ የገባው ቁጭ ብሎ አይነ ስውር የሆነው ሰውዬ ነው በርጤሜዎስ ይሄ ገብቶታል ስለዚህ እንደዚህ አለ ሄድ ሄዳልና ሁሉም ከሰምተው ከጨርስ በኋላ አሁን አለ ሰምታችኋል አይደል አዎ ሂዱና አምጡት እናንተ እስክትሰሙ ድረስ ነው እኔ የጠበቅኩት ሂዱና አምጡት ጋሽ አው ዝምበል አታደንቁረን ብለን ነበር አው አሁን ግን መምሩ ናይላህ ሲለው ድሪቶውን ጥሎ ነው የተነሳው ድሪቶው ውስጥ እኮ ስንት ዘመን የለመነበት አካውንት ወዛ ነው ፌስቡክ ወዛ ነው ሁሉ ነገር ወዛ ነው ሳንቲም ወዛ ነው ብር ወዛ ነው ባንክ ወዛ ነው የቤት ክራይ የሚከፍለው ወዛ ነው እዛ ውስጥ ነው የሚከተው አሮጌ ድሪቶው ውስጥ ነው የሚበርደው የሚለብሰው ያዛ ውስጥ ነው ያለው ጌታና ሲለው ግን ይሄን ሁሉ ጣለና ከዚህ ሁሉ አንተ ትበልጣለህ አለና ዞር በልልኝ አለና አስፈልገኝም አለና ከዚህ ሁሉ አንዱ ይበልጣል አለና ወደ ኢየሱስ ሄደ ጌታ እንደዚህ አለው ምን ላደርግልት ወዳለህ አሁን ተረኛው አንተ ትመስለኛለህ አሁን ፊቴን አብርቼልሃለሁ አሁን ራርቼልሃለሁ ምን ላደርግልሽ ትወጃለሽ ምን ላደርግልህ ትፈልጋለህ ምን እንዲሰማ ትፈልጋለህ ምን እንድመስልስልህ ትፈልጋለህ ኢየሱስ እኮ የጠየቀው አሁን ሲናገር ሰምተው ያላመኑ ስላሉ ኢንተርቪው ያረጋው ነው እንደገና በርጠም ይሆን እውር እንደሆነ ያወቀ እንደማያያወቀ ምን ላደርግልህ ይላል ወዳጅ አንድ ጊዜ እኮ እንዲህ በል የምንልህ ውስጥ ያለውን የሚያውቀ ጌታ አፍህ እንዲናገር ይፈልጋል ሰው በልቡ አምኖ እንደሚጸድቅ ባፉ ተናግሮ ይድናል ስለዚህ ያፉ ቃል ለደህንነቱ ዋስትና ስለሚሆን ምን ላደርግልህ ትፈልጋለህ ውስጥ ያለውን አቃለሁ አፍህና ውስጥ አንድ ነው ወይስ ይለያያል በውስጥ ያለው በአፍስ ግታውጣ ድረስ ምን ላድርግልህ ከዛ እንደዚህ አለ አይ ዘንድ ኢየሱስ እውር መሆኑን ያቃል ዝም ብሎ እጅ አልጫነም እስኪናገር ነው የጠበቀው እስኪናገር ጠበቀው ምን ላድርግልህ ትወዳለህ አይን እንዳይ እኔ ምልህ አዎ ይሄንን እንደማድርግ ታምናለህ ጌታዬ አምናለሁ ተፈወስ ዛሬ የሆኑ ሰዎች ተረኛ ናቸው ይሄን ያደርጋል የሚሉ ሰዎች ዛሬ የነሱ ነገር ሲነካ ያየው ነው የነሱ ነገር ሲመለስ ያየው ነው የነሱ ነገር ሲከፈት ያየው ነው የነሱ ነገር ሲነሳ ያየው ነው የነሱ ነገር ሲጎበኝ ያየው ነው አሜን ለሚል በኢየሱስ ስም ይገናኘው አትጃጃሉ አንዳንድ ጊዜ እንደዚህ አይነት ጸሎት አትጸልዩ እግዚአብሔር ያው ታውቃለህ አይደል አትበሉት አዎ ያውቃል እንደሱ አይነት ጸሎት አይሰማም ሰለሞን እግዚአብሔር ተገለጠለትና ምን ላድርግልህ ምንድነው ትፈልገው ሲለው አይ እንግዲህ ሁሉን ሰጥተኛል የቀረ ነገር የለም አንድ ነገር ፈልጋለሁ ምንድነው ጥበብ ስጠኝ ሲለው እሱ እኮ በልብ ውስጥ እንደነበረ አቃለው አለ እግዚአብሔር ያወቀ እስክትናገር ይጠብቃል ለዚህ ነው በርጤሜዎስ ምን ላድርግልህ ያለው እውር መሆኑን ያቃል መብራት እንደሚፈልግ ያቃል ሰውየው መናገር አለበት ዛሬ በኢየሱስም መለኮታዊ ጉብኝትን አፍጠኛዋል ወደ አንተ ሲቀርብ ያየው ነው በኢየሱስም ነገራችሁ ተከናወነ
ኃይላችሁ ሲታደስ አየሁኝ። ዛሬ ግን የናንተ በረከት የሆነው እግዚአብሔር ነገራችሁን ሁሉ በኢየሱስ ባዲስ መልክ ሲሰራ እስኪ የኔ ነገር አይበላሽም በለስ። አሁን በሰማሁት ቃል በለስ ታሪክ የተቀየረ በለስ፣ ምዕራፍ የተቀየረ በለስ፣ ዘመን የተቀየረ በለስ። በኢየሱስ ስም እንቀጥላለን፣ እንቀጣጠላለን።